ምንፈልገው ነው እንደዚህ ያለው አልገባኝም። ምንፈልገው ነው እናቶች ወጣት ይሞታል፣ እናቶች አለቅሳሉ፣ ምን ለማለት ተፈልገው ነው አላውቅም። እኛ ቅድም ገልጫዋለሁ፣ ለማስፈራራት ታስቦ ከሆነ እንዲያውም እልህ ነው የፈጠረው፣ እልህ ነው የፈጠረው። ይምጣ ከፈለገ ይምጣ ነው የሚባለው። ማስፈራራት ታስቦ ከሆነ አይሆንም። ለማስፈራራት ከሆነ ማስፈራራት አይቻልም። ኢንፋክት ያኔ ወዲያው በብዙ ሰው ጋር የተፈጠረው ስሜት ምንድን ነው? ቁጣ ነው የተፈጠረው። ይምጣ ይምጣ የሚል ነው የተፈጠረው። ይምጣ የፈለገው ያድርግ የሚል ነው የገጠመው። በእያንዳንዳችን ምንድን ነው እያለ ያለው ሰከንድ ብለህ ከማየት በፊት የሚፈጠርብህ እንትን አለ፣ የት ለመድረስ ነው የሚል። በጦርነት ያለፈን ህዝብ ማስፈራራት ደግሞ ተገቢም አይመስለኝም። አይሆንም። እንዴት ምን አይነት ድፍረት እንደሆነ አልገባኝም። እና እዛ ላይ ሰከንድ ቢባል ጥሩ ይመስለኛል። ድንፋታው የትም የሚያደርስ አይደለም። አንድ የሚፈይደው የለም። ማንስ ተይዞ ነው እንደዚህ የሚባለው? ይሄ የኢትዮጵያ መከላከያ ኃይል? እኔ የኢትዮጵያ መከላከያ ኃይል ሳስበው እንጃ፣ በቅዠትም የኢትዮጵያ መከላከያ ኃይል እዚህ መጥቶ ሲተኩስ ማየት አልችልም። ይቅርና የእውነት በቅዠትም ዝም ብሎ ባልሆነ በህልምህም ልታየው የማትፈልገው ነገር ነው። እኛ የራሱ የኃይልም ተጠቅሜ እንትን አደርጋለሁ ቢል አይ ቲንክ የኃይልም የራሱ ቀይ መስመሮች አሉት፣ ቀይ መስመሩን ይሻገረዋል የሚል እምነት የለኝም። ባይሆን ንግግሩም ኋላ ስህተት መሆኑ በውስጣቸው ተገንዝበውት ይሆናል። የኤርትራ ህዝብ እንግዲህ መሬቱን አንፈልግም ማለት ህዝቡን አንፈልግም መሬቱን ነው የምንፈልገው፣ ህዝቡን ጨርሰዋለን፣ ባህር ውስጥ እንጨምረዋለን ወዘተ ሲባል የነበረ ህዝብና ህዝብ ነው እና ፕሬዚደንት ኢሳያስም ለዚህ ለኤርትራ ጠላት የሆነ ስርዓት ይታገል የነበረ ድርጅት ይኖር የነበሩ ናቸው እና ተመልሰው እዚህ አደርጋለሁ ቢሉ እንግዲህ የኤርትራ ህዝብም እንዳልጠፋ ያውቃሉ። የትግራይ ህዝብም የተለየ አይደለም። ቢያብሩ ቢተባበሩ የትግራይ ህዝብ ላይ ጥላቻ ሊጨምር ካልሆነ በስተቀር የሚፈይደው ነገር የለም። ምናልባት የኤርትራው ፕሬዚደንት መጥተው ተጋግዘን ካሉም እንግዲህ ለራሱ ሌጋሲም አያስብም ማለት ነው። ግን ያሆነውም የፈለገው ትብብር ቢበረከትለትም አንድ ኢሳያስ ይቅር አስር ኢሳያስ ይዘው ቢመጣም ዝም ብለው እንደዚህ አይነት አንበረክካለሁ አስለቅሳለሁ የሚል ነገር አይሰራም።